ዛሬ በአዲስ ህይወት ቅምሻ አስም የአየር ቧንቧ እንዲቆጣ እንዲያብጥ እንዲጠብና ተጨማሪ አክታ እንዲፈጠር የሚያደርግ የህመም አይነት ነው። ወቅታዊ ልዩ ጥንቅር ማንኝነት ጎጆ ህሙማን ማረፊያ የሚያገለግለው እንደዚህ በሪፈራል ሲስተም ለመጡ ታካሚዎች ነው። ጥሩ መኝታ አለ፣ ጧት ቁርስ አለ፣ ቀን ምሳ አለ፣ ማታ እራት አለ፣ ሽንት አለ፣ ቆንጆ ነው። ከዛ ወጪው እየበዛብኝ ሲል እዛ ሆስፒታል ላይ ውጭ ማድረፍ ጀመርኩኝ። ክፍለ ሀገሮች የመጡ ታካሚዎች ደግሞ የበለጠ እንግልት ይደርስባቸዋል። አንድ ጥያቄ አለኝ። ጮማ ስኳርና ጨው እና አጠቃቀማችን እንዴት ነው? በምን ያህል ስድሜ እንጠቀም? ከሁለት ግራም ያልበለጠ ጨው ቢጠቀሙ ይመከራል ማለት ነው። ሰውነታችን ውስጥ የበለጠ ኮሌስትሮል እየጨመረ እንዲመጣ እና ቀደም የተከስኳቸው ችግሮችን እንዲከሰት ሊያደርግ ይችላል ማለት ነው። ጤና ይስጥልን ተመልካቾቻችን፣ የአዲስ ህይወት ፕሮግራማችን ተጀምሯል። የተለያዩ ጤና ነክ ጉዳዮችን እየዳሰስን አብረን ቆይታ እናደርጋለን። ቀዳሚ የምናደርገው ደግሞ የቅምሻ ፕሮግራማችን ነው። በዛሬው የአዲስ ህይወት ቅምሻ ፕሮግራማችን የምንመለከተው የአስም በሽታ ነው። የአስም በሽታ መንስኤው ምንድነው? መፍትሄውስ የሚለውን ባለሙያዋ የሚሉን ነገር ይኖራል። አብራችሁን ቆዩ። አስም የአየር ቧንቧ እንዲቆጣ እንዲያብጥ እንዲጠብና ተጨማሪ አክታ እንዲፈጠር የሚያደርግ የህመም አይነት ነው። ይህ የአየር ቧንቧ ጥበት በአተነፋፈሳችን ላይ ችግር በመፍጠር የትፋሽ ማጠር፣ ሳል እንዲሁም ወደ ውጭ በምንተነፍስበት ሰዓት ሲሪ ሲሪ የሚል ድምጽ የሚፈጥር የህመም አይነት ነው። የአስም ህመም ምልክቶቹ ከዝቅተኛ እስከ ከፍተኛ የሚደርሱ ሲሆኑ ምልክቶቹ ከሰው ሰው ይለያያሉ። አንዳንድ ሰዎች ላይ ምልክቶቹ አልፎ አልፎ የሚታዩ ሲሆን አንዳንድ ሌሎች ሰዎች ላይ ደግሞ ምልክቶቹ አዘውትረው ይታያሉ። ከምልክቶቹ መካከል የተወሰኑት ትንፋሽ ማጠር ወይም ዲስኒያ የምንለው ነገር ነው። ሁለተኛው ደግሞ ደረታችን ውጥር አርጎ የሚስሜት እሱም ቼስት ታይትነስ እንለዋለን። ሶስተኛው ወደ ውጭ በምንተነፍስበት ሰዓት ሲሪ ሲሪ የሚል ድምጽ መፍጠር። አራተኛው ደግሞ በሳልና በትንፋሽ ማጠር ምክንያት እንቅልፍ ማጣትና የድካም የራስ ምታት ስሜት ሲሆኑ ጉንፋን በሚይዘን ሰዓት ሳሉ መባባስና ወደ ውጭ እንዲሁም ስንተነፍስ ሲሪ ሲሪ የሚል ድምጽ መፈጠር ከሞላ ጎደል ምልክቶቹ ናቸው። የአስም መንስኤው በውል ባይታወቅም አንዳንድ ሰዎች ከሌላው በተለየ በአለርጂ ምክንያት ለሚመጡ በሽታዎች ተጋላጮች ናቸው። እነዚህ በአለርጂ ምክንያት የሚመጡ በሽታዎች እንደ አስም የአለርጂክ ደርማታይተስ ወይም ኤቶፒክ ደርማታይተስ የሚባሉት የሰውነት ማሳከክ እንዲሁም ሳይኖሳይተስ የምንለው በተደጋጋሚ ማስነጠስና አፍንጫ የማፈን ስሜቶች ናቸው። እነዚህ ያው የዘረመልና የአካባቢ ተጽዕኖ ውጤቶች ናቸው። ያው አስም በክረምት ወቅትና አበባ በሚፈነዱባቸው ወይም በሚፈኩባቸው በመኸር ወቅት ላይ የማገርሸት ስሜት ይታይበታል። ይህም የሚሆንበት ምክንያት አስሚያው ቀዝቃዛና ክረምት በክረምት ወቅት አየሩ ቀዝቃዛማና እርጥበታማ ስለሚሆን የአየር ቱቦ ጥበት፣ የአየር ቱቦ መቆጣትና የአየር ቱቦ ጥበት ስለሚያመጣ ያው አስሙ ያገረሽብናል ማለት ነው። በሁለተኛ ደረጃ ያው በመኸር ወቅት አበባዎች ያብባሉ፣ ይፈካሉ፣ እንዲሁም ሽታ ይኖራቸዋል። ብሎም ዱቄት አላቸው አበባዎች ማለት ነው። እነዚህ ዱቄቶችና የአበባ ሽታዎች ተንኳሾች ወይም ደግሞ አለርጂኖች ስለሆኑ አስም በተከታታይ ወይም በተደጋጋሚ እንድነሳብን አስተዋጽኦ ያበረክታሉ ማለት ነው። ሌላው በክረምት ወቅት ጀርሞች ለመራባት ከፍተኛ ምቾት ያገኛሉና ይሄ የላይኛው የአየር ቱቦ አካላችንን ለጉንፋንና ለመሳሰሉት በሽታዎች ስለሚያጋልጥ አስሙ እንዲያገረሽ ወይም እንዲባባስ ያደርግብናል ማለት ነው። እንደ የሰውና እንደ አለርጂኑ
ቢለያይም አንዳንድ ሰዎች በርግጥ ሙቀት አገር ሲሄዱ የሚተሻለ የሚሆንላቸው አሉ። ለምን? ያው ብዙ ጊዜ ሎጂካሊ ስናየው ቅዝቃዜ አየሩ ቀዝቃዛማ በሚሆንበት ሰዓት አየር ቱቦችን ያስቆጣዋል፣ ያሳብጣልና ያጠባዋል። ይዛኔ ያው መተንፈስ አየር ማስወጣትና ማስገባት ያቀተናል ማለት ነው። አስም እንግዲህ ያው ጊዜውን እየጠበቀ በሚነሳ ድንገተኛ ምልክቱ የሚታወቅ ቢሆንም አስም ለመሆኑ ማረጋገጥ ካስፈለገ የአተነፋፈስ ብቃታችንን የሚለካ ስፓይሮሜትሪ የሚባል መሳሪያ ስላለ በዛ በስፓይሮሜትሪ በመታገዝ አስም መሆኑን ማረጋገጥ እንችላለን ማለት ነው። አንድ የአስም ታማሚ ማድረግ ያለበት ጥንቃቄ ምንድነው? አየሩ ቀዝቃዛማና እርጥበታማ በሚሆንበት ሰዓት ወፈር ያሉ ልብሶችን መልበስ አለበት። ስፔሻሊ ስካርፍ እንዲያፍንጫቸውን አፋቸውን ሙቀት የሚሰጥ አለባበስ ሊኖራቸው ይገባል። በሁለተኛ ደረጃ አስማቸው በሚነሳበት ሰዓት ወዲያውኑ ከመባባሱ በፊት እቺ በትንፋሽ የምትወሰደው መድኃኒት በእጃቸው ኑራ ቢወስዱ የተሻለ ነው። በሶስተኛ ደረጃ ይሄ ተንኳሽ ከሚባለው አለርጂን እንደ አቧራ፣ ጭስና መጥፎ ሽታ መራቅ አለባቸው። ጭስ ሲባል አንድ የአስም ታማሚ ሲጋራ ማጨስም የለበትም፣ እንደገና ከሲጋራ ከሚያጨሰው ጋርም አብሮ መቆየት የለበትም። ሌላው አንድ የአስም ታማሚ የግል ንጽህናውን የቤቱን ንጽህናና የአካባቢውን ንጽህና በጣም መጠበቅ አለበት። እዚህ ላይ ትኩረት ሰጥቼ የመናገር የምፈልገው ነገር ይሄ ንጽህና መጠበቅ በእጃችን ያለና በጣም ብዙ ሊረዳን የሚችል ነው። አስማችን በተደጋጋሚ እንዳይነሳ አንድ ሰው ገላው ንጹህ መሆን አለበት። ለምን? የላባችን ሽታ ራሱ ሊያስነሳብን ይችላል። ልብሱ ንጹህ መሆን አለበት። እንደገና ደግሞ ስፔሻሊ አድረንበት ቤታችን ጠዋት ላይ በደንብ መስኮቱና በሩ ተከፍቶ ንጹህ አየር መኖር አለበት። የአቧራ ከመሬት የሚነሱ አቧራዎች፣ ሽታዎች መኖር የለባቸውም። ቤታችን ንጹህ መሆን አለበት። እንደገና የመጸዳጃ ቤታችን ንጽህና መጠበቅ አለበት። ሌላም እንዲሁ አካባቢያችን ያው ንጹህ ቢሆን የተመረጠ ይሆናል። አንድ የአስም ታማሚ ዝም ብሎ ራሱንም ሲያመው የሆነ ነገር ሲያመው ከፋርማሲ ሄዶ መድኃኒት መግዛት የለበትም። ለምን? አንዳንድ መድኃኒቶች በራሳቸው አስምን ያስነሳሉ። ለምሳሌ እንደ አስፕሪን፣ አይቡፕሩፈን የመሳሰሉ መድኃኒቶች የአየር ቱቦን በማጥበብ አስሙ እንዲነሳ ወይም እንዲባባስ ያደርግብናል ማለት ነው። ሌላ የልብ ምታችን እንዲቀንስ የሚያደርግ ቤታ ብሎከርስ የሚባሉ መድኃኒቶች አሉ። እነሱም እንደዚሁ አስም እንዲነሳ ወይም እንዲባባስ ስለሚያደርጉ አንድ የአስም ታማሚ በሚታመም ሰዓት እንደ ወደ ሐኪም ሂዶ አስፈላጊውን መድኃኒት ቢታዘዝለት የተሻለ ነው ብዬ አምናለሁ። ሌላው እንግዲህ እንደ ማንኛውም ህመም ማንኛውም ሰው ያው ጤናማ የሆነ አኗኗር ቢኖረው ጥሩ ነው። ስለዚህ አመጋገባችንም ያው እዚህ ላይ ኮንሲደር ሊደረግ ይገባል። ፍሩቶች ወይም ፍራፍሬዎች በሽታ ተከላካይ ናቸው፣ ለአስም ብቻ ሳይሆን ለሌላውም። እና አንድ የአስም ታማሚ ፍሩቱን መብላት ቢያዘወትር እንደ ብርቱካን፣ ሎሚ፣ እንደ አፕል የመሳሰሉትን ነገር ቢመገብ ከቬጅቴብሎችም እንደ ቃሪያ፣ እንዲ ካሮት የመሳሰሉት እና የቅባት እህሎች ላይ ተልባ ቢመገብ ያው የተሻለ ውጤት ይኖረዋል ማለት ነው። ወይም አስሙ እንዳይደጋገም ይረዳዋል ማለት ነው። ሀገራችን የተለያዩ ከተሞችና እንዲሁም ከገጠር የሚመጡ ታካሚዎች በተለይም በመንግስት ሆስፒታሎች ላይ ተኝቶ ለመታከም በጣም ሲቸገሩ እንመለከታለን። ምክንያቱም በቂ የሆነ አልጋ ስለሌለ ማለት ነው። በርካቶች ደግሞ ተኝተው መታከም ያለባቸው ናቸው። ስለዚህ ለአስፈላጊ ወጪና ለሌሎችም እንግልቶች ሲዳረጉ እናያለን። ይህንን የተመለከቱ ሁለት በጎ አድራጊ ኢትዮጵያውያን ዶክተሮች ለዚህ ነገር መፍትሄ የሚሆን ነገር አቋቁመዋል። ጎጆ የህሙማን መርጃ ማዕከልን ማለት ነው። በጎጆ የህሙማን መርጃ ማዕከል ተገኝተን እኛም ማዕከሉ ምን እየሰራ ነው፣ ምን አይነት ሰዎችስ እየተስተናገዱበት ነው የሚለውን ተመልክተናል። ከኛ ጋር ነው። ጎጆ ተመጣ በኋላማ ጥሩ መኝታ አለ፣ ጠዋት ቁርስ አለ፣ ቀን ምሳ አለ፣
ማታራት አለ ሽታ ነው ቆንጆ ነው። አዲስ አበባ ትሄዳለህ? አዲስ አበባ ሄዲ እዛ መድኃኒት ጥቁርን በሳይድ መድኃኒት እዛ ይገኛል አለ። ከመጣው ከባህር ዳር ሪፈራል ጣፈልኝ ለጥቁር አንበሳ ነው። በሀገራችን ባሉ ሆስፒታሎች በተለይም በመንግስት ሆስፒታሎች ለታካሚዎች በቂ የሆነ የሰው ኃይል፣ የህክምና መሳሪያዎችና የመድኃኒት አቅርቦት ባለመኖሩ አስተማማኝ የጤና አገልግሎት መስጠት አዳጋች ነው። በዚህም ምክንያት ለከፍተኛ ህክምናና ለሌሎች አገልግሎቶች ወደ አዲስ አበባ የሚመጡና ከአንድ ሆስፒታል ወደ ሌላ ሆስፒታል የሚንገላቱ እንዲሁም ለበርካታ ችግሮች የሚጋለጡ ታካሚዎች በአሁኑ ጊዜ በቀን 300 ያህል እንደሚሆኑ የጎጆ ህሙማን ማረፊያ የህክምና ባለሙያዎች የዳሰሳ ጥናት ያመለክታል። ሪፈራል ማለት ከዲስትሪክት ሆስፒታሎች ወይንም በክፍለ ሀገሮች ባሉ ሆስፒታሎች አንድ ሰው በዛ ባለ ህክምና መታከም በቂ ሳይሆን ሲገኝ ወደ ተሻለ ህክምና የሚዘዋወርበት መንገድ ነው። ይሄ ደግሞ ሪፈራል ከዲስትሪክት ሆስፒታል ወደ ዋናው ወደ ፌደራል ሆስፒታል ሊሆን ይችላል። እዚሁም ደግሞ ባሉ ፌደራል ሆስፒታሎች በዛ ሰዓት ላይ አገልግሎቱ ስለሌለ ደግሞ ሊሆን ይችላል ይሄ ሪፈራል የሚደረገው። ከሪፈራል በብዛት የሚደርስባቸው እንግልት ያው እዚህም ያሉ ታካሚዎች ሊደርስባቸው ይችላል፣ ግን በጣም ከሪፈራል ከተለያዩ ክፍለ ሀገሮች የመጡ ታካሚዎች ደግሞ የበለጠ እንግልት ይደርስባቸዋል እና ይህንን ተቋም ከመጀመራችን በፊት ያካሄድነው ሰርቬ ነበረ። ይሄ ጎጆ ማለት ነው ያካሄደው ሰርቬ ነበር እና በሱ ሰርቬ መሰረት 6 ሪፈራል ሆስፒታሎችን የተለያዩ መጠይቆችን በትነን ነበረ። እነዚህ መጠይቆች ያው ሐኪሞቹ የሚመልሱት መጠይቆች ነበሩ፣ እንዲሁም ደግሞ ታካሚዎች የሚመልሱት መጠይቆች ነበሩና በዛ መጠይቅ መሰረት ያገኘነው ውጤት ከ50 እስከ 70% የሚሆነው ታካሚ ብቻ ነበረ የአልጋ ወዲያው አልጋ የማግኘት ቻንስ ያለው ማለት ነው። እና ወደ 30% የሚሆነው ታካሚ አልጋ መጠበቅ ይኖርበታል። ጥግ ስር ተኝተው የሚገኙ ታካሚዎች በብዛት ይገኛሉ አሁንም ድረስ ማለት ነው። ህመሜ እጢ ነገር ነው የሆነብኝ። እበጥ ነው የአጥንት ካንሰር ነገር። አዲስ አበባ ብዙ ወራት ነው የቆየው። የመጣው መጋቢት መጀመሪያ ላይ ነው የመጣው። ከዛ እስከዚህ ያው ባለው በሆስፒታሉ እየተከታተሉ በውጭም በአልጋ ክራይ ሁኚ ዘግ እየተከታተሉ ይያለው 3 ወር ነው የሚያል ከመጣ። ከዛ ወጪው እየበዛብኝ ሲሄድ እዛ ሆስፒታሉ ላይ ውጭ ማደር ጀመርኩኝ። ወጭ አንጻር ከዛ ይህን ጎጆ መለወጡን አናውቅም ነበር። ከዛ እዛ ሳድር ማህበራዊ የሚባሉች እንደዚህ አይነት ቦታ አለ ብለው አንስተው ወደዚህ ወደ ጎጆ አመጡ። ጎጆ ከመጣ ብዙ ለውጥ ነው ያሳየሁኝ። እዛ ተጎድቼ ነበር፣ ማደሪያውን ሁሉ በብርድ በሽታ ግሬ ያነከሰ ነበር። ሌላም ወጭም በዛም ተጎሳቆየ ነበር። ውሃም ንጽህናችን እዚህ ከመጣን ብዙ የተለየ ነገር ንጽህናችን ጠብቀን ምግብ በሰዓቱ ቁርሳችንም ምሳችንን እየበላን በጣም ለውጥ ነው ያሳየን። ራሱ ከበሽታ ሌላ በሽታ ይጀ ነበር፣ አሁን እየዳነ እንዲሁ ጥሩ ጤንነት ላይ ነው ያለን። ኮሚኒኬ ማለት በሽታዬ ጉበት ላይ እጥበት ሆነ። ሪፈር ከዛ ጻፍልኝ እዚህ መተን አንድ ጊዜ ቃጠሮ አለፈብኝ። በኮሮና ምክንያት ቃጠሮ አለፈብኝ። ከዛ እዚሁ አልጋ ስንከራተት ግራችን ጨርሰን ከዛ ወደ እዚህ የመጣሁት ሆስፒታል ስንመጣ ጥቁር አንበሳ አዲስ አበባ የገደፍተን ጉያ ሚቃ አማውያ እዚህ ከመጣን 25 ቀን ያለ በ25 ቀን አሁን በስቴ ወጪ ወጪው ቃልሽ ቆማ
4000 ብር ጨረሰኝ አለች። እሺ አሁን ካዘ እንደመጣን ብራችን ጨረስነን ብር ከጨረስነን በኋላ እዛ ወረንዳ ያደረን ነበር ከዛ ደግሞ እንደዚህ እንደዚህ ድርጅት ዋለ እዛ 107 ቁጥር ሄድና ደብዳቤ ጻፉ ተባለና ከሰው ሰማንና እዛ ሄደን ከዛ ደብዳቤ ጻፉልን ወደዚህ ወደ ጎጆ መምጣት ይችላልና ፋይዳ ማልማል እርገተኒ እርጋስ ፍታ ፋይዳ ባየር ከነ ቆስ ያርከነ ምሳር ከነ ህልባት ያርከነ ወያ በቆጮ ተሜጫኖ ሰርገነ ሻዋር ለ በቃም ተደቀን ወርገነ በጣም ባየ በረቱ ረጆራ እዚ ካጣን ምግብ ሚሰጥ ጠዋት ቁርስ ሚሳ እርባት መታጠቢያ ቦታ እንደዛው አልጋም አግንተን ጥሩ ሁኔታ ላይ ነው ያለው። በዶክተር ሰላምነሽ ጽጌ ተመሰረተው ጎጆ የህሙማን ማረፊያ በአሁኑ ጊዜ ሰፊር አይዘው የሚንቀሳቀሱና በበጎ ፈቃደኝነት የሚያገለግሉ 6 ሐኪሞችን ጨምሮ በተለያዩ የሙያ ዘርፎች የተሰማሩ 15 ያህል አባላት አሉት። በአዲስ አበባ 12 ሆስፒታሎች ሪፈራልን የሚያስተናግዱ ሲሆን የጎጆ ህሙማን ማረፊያ ማዕከል በብዛት የሚቀበላቸው ታካሚዎች ከጥቁር አንበሳ ሆስፒታል ነው። ማዕከሉ በቀን 52 ህሙማንንና አስተማሚዎችን ጨምሮ 104 ያህል ሰዎችን ያስተናግዳል። ካፒታሉ ያው ምንም ካፒታል ይዞ አይደለም የተነሳው ከምንም ነበር የተነሳውና በወቅቱ ያው የነበሩት የስድስት ሐኪም ያለውን አዋቶ ነበር ለመጀመር ያሰበ የነበረው እና በወቅቱ ሲጀመር በ2006 ዓመተ ምህረት ነበር መጀመሪያ ሐሳቡ የተነሳውና ፍቃድ ያገኘው በ2007 ዓመተ ምህረት ታህሳስ ወር አካባቢ ላይ ነበር። ፍቃድ ካገኘ በኋላ በዛው ዓመት ላይ የካቲት ወር ላይ ነበር የምግብ አገልግሎት መስጠት የጀመረው የነበረው እና በተከታታይ ወራት የካቲትና መጋቢት ላይ አንድ ጊዜ ነበር በወር የምግብ አገልግሎት ነው የሰጠው ማለት ነውና የዛኔ ያው በዚሁ ምስጋናችን ለጥቁር አንበሳ ሆስፒታል መስጠት እንፈልጋለንና ቦታ ሰጥቶን ነበር ያንን የምግብ አገልግሎት መጀመር የቻልነውና ከዛ በኋላ ነው በሳምንት 3 ጊዜ ማድረግ የቻልነው። መጀመሪያ ወደ ተቋማችን ለመምጣት የራሱ የሆኑ ቅድመ ሁኔታዎች ማሟላት አለበትና ያው እኛ ጋር የሚስተናገዱት ታካሚዎች ቅርብ ቀጠሮ ያላቸው የሚመለሱበት ጊዜ በጣም ቅርብ ከሆነ እንዲሁም ደግሞ በተደጋጋሚ ተመላልሰው ረጅም ጊዜ ህክምናቸውን የሚወስዱ ታካሚዎችን ተቀብሎ ነው ወደ ተቋማችን የሚያስገባውና በአቨሬጅ ስናሰላው ለሁለት ሳምንታት ያክል ይቆያል ብለን ስላሰብን እስከ 2 ሳምንት ድረስ ነው ዴይሊ የምንሰጠው አገልግሎት። ያ የምግብ አገልግሎት፣ የመኝታ አገልግሎት፣ የትራንስፖርቴሽን አገልግሎት እና የተለያዩ ንጽህና መገልገያ መሳሪያዎችን በማሟላት አለብንና በቀን ወደ 20000 ብር በወር ደግሞ ሲሰላ ወደ 600000 ብር አካባቢ አገልግሎት ይሰጣል። ራሳችን የሆነ ገቢ አግኝተን ብንችል ማለት ነውና ሁል ጊዜ የሚሰጣውን ድጋፍ ይሄ የምግቡን ድጋፍ በተለይም የምግቡን ድጋፍ በየቀኑ በቀን 3 ጊዜ ሰው ልጅ በቀን 3 ጊዜ ቢመገብ ይመከራልና በቀን 3 ጊዜ በየቀኑ ምግባቸውን እንዲያገኙ ቢቻልልን በጣም ደስተኞች ነን። እቅዳችን ነው። ሁለተኛው እቅዳችን ደግሞ ታካሚዎቹን ከሴንተሩ ከማከሉ ማለት ነው
ወደ ተለያዩ የህክምና ቦታቸው ለማድረስ ያው አንዳንዴ ህክምና እክል ያጋጥማቸው ይችላልና አምቡላንስ ቢኖርን እንዲሁም ደግሞ ሌላ ምን ሰጣ አገልግሎት ትራንስፖርቴሽን ነው ወደ ሀገራቸው መመለስ ነውና የትራንስፖርቴሽን አገልግሎቱን ለመስጠት የራሳችን የሆነ መኪና ቢኖርን ይሄንን ግልጋሎት ወጪውን በመቀነስ እንዲሁም ደግሞ አንድ ላይ ማለት ትራንስፖርቴሽኑን ስንጠቀም ታካሚዎቹን ብቻ ሳይሆን ሌሎችንም ሰዎች ትራንስፖርት ቢያደርግ ለራሳችን ገቢ እናገኛለን እና በዚህም ቋሚ የሆነ ገቢ እንዲኖረን እቅዳችን ነው። ይሄንን ደግሞ ካሳካን አንድ ደግሞ ሆነ የጀመርነው እቅድ እዛው ግቢ ውስጥ የማዕድ ቤት በቋሚነት የለም። በብዛት ሰዎች ከውጭ የሚያመጡትን ምግብ ነው ምን ሰጣውና ምን መገበው ማለት ነው ለታማሚዎቹና የራሳችን የሆነ ማዕድ ቤት ቢኖረን እዛው አዘጋጅተን አሁን ይሄን ፕሮጀክት ነድፈን ለመጀመር ያቀደነ ነውና እሱን ኪችኑን ቢሳካልን እና ሰፋ ያለ አድርገን እንሰራው አላማችን ያው እሱ ነው። ወደፊት ደግሞ የራሳችን የሆነ ያው በጎጆ ቲሞች ማለት ነው የራሳችን የሆነ ክሊኒክ ወደ ሆስፒታል ከፍተን ደግሞ ቋሚ የሆነ ገቢ እንዲኖረው እንፈልጋለንና ይሄ ነው የወደፊት እቅዳችን። እኔ ከሁሉም ያስደሰተኝና አሁንም ሁሉ ጊዜ ሲሄድ እንደ አዲስ የሚያስደስተኝ ነገር ምንድነው ታካሚዎቹ ምሳ ወይንም ደግሞ አንድ ምግብ ከተመገቡ በኋላ ሁሉ ጊዜ የምርቃት ፕሮግራም አለ ልክ ካለቀ በኋላና ሁሉም ሰው በእያለበት በአገር ቋንቋ ይመረቃናል። ያ ምርቃት ከሁሉም ነገር በላይ በጣም የሚያስደስተኝ ነገር ነው። ማመስገን ፈልገው የዚህ ድርጅት መስራቾችንና እዚህ ቤት አስተናጋጆችን ንጽህናችን የሚጠብቁ በተለይ መልኬም ትባል ስንታዩ የሚባሉ ልጆች ንጽህናችን እኛ እንድንጠብቅ እኛ ንጽህና እንደናት እንደባት ተንከባክበው ሚያምረንን በተበጓራቁ ተደረገው ነገር ሁሉ በሰዓታችን ቁርሳችንን መሳችንን እራታችንን የሚሰጡ ልጆችን ማመስገን በጣም ወዳለሁ። ጤና ጥበቃ ሚኒስቴርና አዲስ አበባ ጤና ቢሮ ያንን ቦታ ሰጥተውን እንድንሰራ ፈቅደውልን ይሄንን ማረፊያ እንድንሰራ የተቻላቸውን እገዛ ስላደረጉልን በጣም እነሱን ማመስገን እንፈልጋለን። ተጨማሪ ደግሞ ያንን ህንጻ የሰሩልን መከላከያ ኮንስትራክሽን እነሱንም በጣም ማመስገን እንፈልጋለን። ሌላ ደግሞ ኮካ ካምፓኒ እና ደግሞ አቶ መስፈን የሚባሉ ግለሰብ አሉ እሳቸውን በጣም እርዳታ አድርገውልናል። እነዚህን ሰዎች ማመስገን እንፈልጋለን። ጥሪ ማቅረብ የምፈልገው ምንድነው በዋነኝነት ጎጆ ህሙማን ማረፊያ የሚያገለግለው እንደዚህ በሪፈራል ሲስተም ለመጡ ታካሚዎች ነው። ስለዚህ እነዚህ ታካሚዎች መርዳት የሚፈልግ ማንኛውም ሰው ካለ ጎጆ ኢትዮጵያ ዌብሳይታችን ላይ በመግባትና የፌስቡክ ፔጅም አለን እዛ ላይ የኛን ስልክና አድራሻችንን ማግኘት ስለሚችል እዛ ላይ ቢረዳልን። ምስጋናው ላይ ስንመጣ ደግሞ ብዙ ማመስገን የምንፈልጋቸው ሰዎች አሉ። ትልቅም ትንሽም ሳንል ወንድም ሴትም ብዙ ሰዎች ለኛ ሰጥተውናል ብዙ ነገሮች። ነገር ግን አሁን የምጠቅስልህ ሰዎች በግዴታ መጣራት ያለባቸውና ያው አገልግሎታቸውም ከሌሎቹ ላቅ ያለ ስለሆነ ነው እንበራለን። እነዚህ እንደማናቸው ዘመን ባንክ፣ ኤውብ፣ በግለሰብ ደረጃ ደግሞ ዶክተር ኢብራሂም፣ አቶ አንዳርጋቸው ጽጌ፣ አቶ ብራነ መዋ፣ አቶ ዘመዴና ቤተሰቦቹ፣ ወይዘሮ መስከረም፣ በኤምባሲ ደረጃ ደግሞ ጀርመን ኤምባሲ፣ ኤምሬትስ ኤምባሲ፣ ዶክተር ይርጉ የአዲስ አበባ ከአዲስ አበባ ዩኒቨርሲቲ ጋር በተያያዘ፣ ሼፍ ዮሐንስ፣ ንጹህ ተስፋ ቡድን፣ እንብላን ጠጣ ግሩፕ፣ እነዚህም ልናመሰግን እንወዳለን። ታማሚው ማድረግ የሚችለው ነገር ምንድነው? ያን ያህል የከፋ ቦታ ላይ ሳይደርስ ያ ማለት ሪፈር የሚያስከፈልግበት ቦታ ላይ ሳይደርስ ራሱን ወደ ሕክምና ቢወስድ ምናልባትም ባሉት ዲስትሪክት ሆስፒታሎች ወይንም ባለበት አካባቢ ባለ የጤና ተቋም መታከም የሚችልበት ሁኔታ ሊኖር ይችላል። ስለዚህ አንድ ሰው ህመም ስሜት ሲሰማ ወዲያው ነው መሄድ ያለበት። ይሄ በጣም ከገፋ በኋላ ወደ ሕክምና መሄዳችንም አንድ ትልቁ ችግር ነው። ስለዚህ ታካሚ በታካሚነት ማድረግ የሚችለው እሱን ነው። በመንግስት ደረጃ ደግሞ
ሁሉንም እንደዚህ አይነት አገልግሎት የሚፈልጉን ነገሮች አንድ ቦታ ላይ ከማረክ ወደ ሌሎች ቦታዎች በእያን ወደ አሉት ክልሎች ለማውረድ ቢቻል ይሄ እንግዲህ ከባድ ነገር ነው። በርግጥ ግን ወደፊት መሰራት ያለበት አቅጣጫ እንደዛ ነው። በህብረተሰብ ደረጃ ደግሞ አሁን ላንድ ግለሰብ ከባድ ቢሆንም ግን ቢያንስ እንደዚህ አይነት ታካሚዎች እንዳሉ አውቆ እነዚህ አይነት ታካሚዎች እርዳታ ለሚያደርጉ ድርጅቶች እንደዚህ ያለ ሌሎችም ድርጅቶች ብዙ ድርጅቶች ሊኖሩ ይችላሉ። እንደዚህ አይነት እገዛ ማድረግ ሊሆን ይችላል። እነዚህ ሶስ ዋይት ኪለር የሚባሉት ነገሮች ጮማ፣ ስኳርና ጨው እና አጠቃቀማችን እንዴት ነው? በምን ያህል እድሜ እንጠቀም? በእድሜስ የእድሜ ክልላችን ባንጠቀማቸውስ ምን ጉዳትና ጥቅሙን ቢመለስልኝ ዶክተር? ጮማ ሳቹሬትድ ፋትስ ከሚባሉት ውስጥ አንዱ ነው። ስለዚህ ይሄ LDL ኮሌስትሮል የሚባለው ከሰውነታችን ውስጥ ከፍ ያለ መጠን ሲኖር የሚወገደው እስከ 50% ድረስ በጉበት በራሱ። የቀረው ደግሞ ሄፓቲክ LDL ሪሴፕተር የሚባል አለ። ስለዚህ ከመጠን በላይ ከፍ ያለውን LDL ኮሌስትሮልን እየሰበሰበ እንዲወገድ ያደርጋቸዋል ማለት ነው። ፋት ነገሮችን ጮማን ጨምሮ ሌሎችንም አይነት ቅባት ነክ ምግቦችን ስንመገብ እነዚህ ሄፓቲክ LDL ሪሴፕተሮች LDL ኮሌስትሮልን ለማስወገድ የሚረዱን ይቀንሳሉ በመጠናቸው ማለት ነው። ስለዚህ ኮሌስትሮል ምንድነው? ጮማ በበላ ቁጥር አንድ ሰው LDL ሪሴፕተር LDL ኮሌስትሮልን ለማስወገድ የሚጠቅመን ሪሴፕተር ይቀንሳል ማለት ነው። ስለዚህ ሰውነታችን ውስጥ ያለው የLDL ኮሌስትሮል ባለበት እንዲጨምር ከውጪም የምናስገባው ጮማ ፋት ወይ ቅባት ነገር ስላለው እዛው ውስጥም ኮሌስትሮል ስላለ ሰውነታችን ውስጥ የበለጠ ኮሌስትሮል እየጨመረ እንዲመጣ እና ቀደም የተከስኳቸው ችግሮችን እንዲከሰት ሊያደርግ ይችላል ማለት ነው። ስለዚህ ጮማ ስጋ መብላቱ ለማንም ሰው አይመከርም ማለት ነው። ሌላው ስኳር ነው። ስኳር በብዛት ኃይለ ሰጪ ምግብ ከሚባሉት ውስጥ የሚጠቀስ ጂን ሰውነት ውስጥ ወይ ጉበት ላይም ሆነ ሰውነታችን ውስጥ ላይከማች ይችላል። ስለዚህ ወደ ምን ይቀየራሉ እነዚህ ግላይኮጂን የሚባሉት? ወደዚህ ወደ ስለዚህ ስኳር ስናበዛ በግላይኮጂን ወደ ፋትነት እየተቀየረ ሰውነታችን ውስጥ አንዳንዴ ቦርጭ የሚባል ጉበታችን ላይ ቅባት መከማቸት የሚባል ወይም ደግሞ ፋቲ አሲድ ምንድነው ፋቲ ሊቨር የሚባል እንዲከሰት ያደርጋል። ዞሮ ዞሮ እነዚህ አሁን ጣፋጭ ስኳርን በለው ጮማን በለው መጨረሻው ከመጠን በላይ ከሆነ አሁን ያልኩት ከኮሌስትሮል መብዛት ጋር ተያይዞ የሚመጡ ችግሮችን ሊያስከትል ይችላል ማለት ነው። ጨው ቀጥታ ከዚህኛው ጋር የተገናኘ ባይሆንም ጨው እንግዲህ የሚመከረው ማንኛውም አይነት ሰው ዴሊ ወይ ደግሞ በየቀኑ የሚያስፈልገው እስከ 500 ሚሊ ግራም ሶዲየም ነው የሚያስፈልገው ማለት ነው። ግን ብዙ ሰው እንግዲህ ምግብም ለማጣፈጥ ሊሆን ይችላል በዛ ያለ አይነት ጨውን ሲጠቀም እናያለን። ይሄ ለማንኛውም አይነት ሰው ከ5 እስከ 6 ግራም ወይም ደግሞ ኦልሞስት ከአንድ ከግማሽ የሻይ ማንኪያ ጨው በላይ በየቀኑ የሚጠቀም ከሆነ የግፊት መጨመር ከግፊት ጋር ተያይዞ የሚመጣ የደም የልብ ችግር እና አልፎም ተርፎ ወደ ሞት የሚያጋልጡ አይነት ችግሮች ይከሰታሉ የሚል የተሰሩ ጥናቶች ያሳያሉ። ስለዚህ ለማንኛውም ሰው ከ6 ግራም በታች መጠቀም አለበት። በተለይ ደግሞ ግፊት ያለባቸው ሰዎች ከ2 ግራም ያልበለጠ ጨው ቢጠቀሙ ይመከራል ማለት ነው።
የዛሬው የአዲስ ህይወት ፕሮግራማችን የተመለከታችሁትን ይመስል ነበር። ስለ አስም በሽታ እንዲሁም ደግሞ ጎጆ የህሙማን ማረፊያ ማዕከል በመገኘት እንዴት ሙማኑ የተከታተሉ ህክምናቸውን የሚለው ተመልክተናል። እንዲሁም ከተመልካቾች የመጡልን ጥያቄዎችም በአንድ ጥያቄ ያለን ፕሮግራማችን ምላሽ አግኝተዋል ማለት ነው። በሚቀጥለው ሳምንት በተመሳሳይ ጉዳዮች እንገናኛለን። ጤና ይስጥልኝ።